እንደምነው ውዴ የስሜ መጠሪያ የማንነቴ መልክ ዋና መከበሪያ እንደምነህልኝ የኔ ስም መልካም የናፍቆቴ እንባ ዛሬም አላባራም። እንዴት ነህ አባቴ የኔ ኩሩ ጀግና ትናፍቀኛለህ እንደ አዲስ እንደገና። ብዙ ዘመን ሆነ ከሄድክ ትተኸኝ ለናፍቆትና እንባ ለቁጭት ሰጥተኸኝ ከተለያየን ቆየን ብዙ ዘመናት አለፉ። ሩህሩህ አይኖች ባይኖቼ ናፍቆትን እንደጻፉ እንደናፈኩ አለው እንደተራብኩ አለው ሞት ላይ መልስ ነገር ከራከረዋለው። አባባ የኔ ጋሻ የኔ ጽኑ መከታ ቤትነቱ ፈረሰ አጣሁኝ እረፍትና ደስታ። ስምህን ሳልጠራው ቀኑ መሽቶ አያውቅም ያጣሁት ያንተን ፍቅር በማንም አይተካም። እንዴት ነህ የኔ አባት እንዴት ናት እናቴ የሰርክ ርሃቤ የዘጠኝ ወር ቤቴ እንዴት ናት እናቴ ያቺ የኔ ፀሐይ አይመስለኝም ነበር መኖር የሚቻለው አይናቸውን ሳላይ። ባይገርምህ የኔ ዓለም አንተን ተከትሎ ያልሄደ ሰው የለም። ካንተ እልፈት በኋላ ብዙ ነገር ሆነ አለኝ ያልነው ወዳጅ እንደ ጉም ተነነ። ዘመድ አዝማድ ብለህ የሆንክ ዕለት ቀረ ካንተ መለየት ጋር አብሮ ተከበረ። እናልህ የኔ ዓለም ምንም እንኳን ስትሄድ ባይበረታም ጎኔ ባይገባኝም ደርሶ የመለየት ከኔ ምንም እንኳን ስትሄድ ቢጨልምም ቀኑ ፍራቻዬ በዝቶ ቢብስ ሰከከን። ሰውማ ይሄዳል ትዝታው ያመመው አንተ የሌለህበት ምድሩ ምድረ በዳው። አንገቴን ብደፋም በትዝታህ ቆሜ ዛሬም አንተን ይላል ይሄ ስጋና ደሜ። ቻልኩት መሄድህን ለመድኩት ያደር ስምህን የሰማው ከስሜ ባሻገር አባቴ ጋሻዬ የስሜ አድማቂ የኔነቴ ግርማ ቀኑ መሽቶ አያውቅም ከስሜ ቀጥሎ ስምህን ሳልሰማ። ካለፍክበታለም ቀን ተጽፎልናል ከዚያ የሚቀር የለም። እስከዛው ግን ውዴ ትናፍቀኛለህ እስከ ዕለተ ሞቴ የልቤ ላይ ኩራት ምትክ አልባ አባቴ።